እንደሙላችኋል ዛሬም በሌላ ቪዲዮ ተመልሰናል። አሪፍ ነገር ነግራችሁ ነው ዛሬ በጣም የወደድኩትን አንድ ክሪፕቶከረንሲ ኮይን ላስተዋውቃችሁ ነው። ወደፊት በጣም ፕሮፊታብል ሊያደርገን የሚችል እንደ አንድ ትልቅ ቢዝነስ ነው ማለት ነው። ትናንሽ ነገሮችን ማለትም ያው ገንዘብ ያላችሁ ሰዎች እዚህ ነገር ላይ ኢንቨስት ብታረጉ ወደፊት በጣም ፕሮፊታብል ትሆናላችሁ እያስባለሁ 100% እርግጠኛ ሆናለሁ እዚህ ነገር ላይ ማለት ነው። ስለዚህ ስለ አሁን ዛሬ ስለምነግራችሁ ኮይን ማለትም ዶጅ ኮይን ይባላል ዛሬ ማወራችሁና ስለሱ ኮይን በተከታታይ ቪዲዮ ሰራለሁና ሰብስክራይብ እና የደውል ምልክቷን በመንካት ተከታታይ ቪዲዮቹን መከታተል ትችላላችሁ። አሁን ቀላል ከሆነው መንገድ ማለትም በቀን ከ1 እስከ 2 ኮይን ማግኘት የምንችልበትን መንገድ በጣም ሲምፕል በሆነ መንገድ አሳያችኋለሁ። በጣም ይቀላችኋል ብዬ አስባለሁ። ተወዱታላችሁ ብዬ አስባለሁ። ሞር ግን በቀጣዩ ደግሞ መሰራላችሁ እስከ ማይን እንዴት ማድረግ እንደምንችል ነው። ምክንያቱም በጣም ትንሽ በሴንት ደረጃ ነው አሁን ያለው፣ በሳንቲም ደረጃ ነው ይሄ ኮይን የሚሸጠውና ቶሎ ማይን የምናደርግበት መንገድ አሳያችኋለሁ ማለት ነው። በቀጣይ ሶስተኛ ላይ ደግሞ የሚሆነው ወይም በሶስተኛ ሌቭል ላይ ማሳያችሁ ደግሞ ኢንቨስት የምናደርግበትን በትናንሽ ፍራንኮች በገንዘቦች ኢንቨስት የምናደርግበትን ወይ አሳያችኋለሁ። በሌቭል 4 ላይ ደግሞ ከፍተኛ ኢንቨስትመንት እናደርግበታለን ማለት ነው። ምክንያቱም ቢትኮይን ሲነሳ ካያችሁ ወይም ካስተዋላችሁ በሴንት ደረጃ ነበር ሲሸጥ የነበረው። እንደውም ሲጀምር $0 ነበረ። ያው ማንኛውም ሰው ማግኘት ይችል ነበር። ላይክ ፓይ ምናምን እንዳልኳችሁ አፕሊኬሽን ማለት ነው። ሞር ስለ ፓይ ሌላ ጊዜ እነግራችኋለሁና እንደዛ ነበረ ቢትኮይን። አሁን ላይ ግን ቢትኮይን ያለበትን ደረጃ እዩት። እንደውም እዚህ ጋር እያየሁት ነበር በአንድ ቀን አዳር ወደ 21 ይላል። አሁን ራሱ 1% አሁን እያየነው ጨመረ ወደ 21% አድጓል ማለት ነው። እንደውም ሳዩ ወደ 30 ምናምን ሺህ 37,000 38,000 አካባቢ ነበርና አሁን ራሱ ወደ $47,000 ገብቷል ማለት ነው። ቢትኮይን በጣም በሚያስገርም ደረጃ አይኔ ያየ በጣም ያደገ ኮይን ነው። በጣም አስገርሞኛልና ከሱ መቀጠል ኢተሪየም ነው። አሁን ላይ ግን በጣም ድምጹን አጥፍቶ በጣም እያደገ ያለው ዶጅ ኮይን ነውና ወደፊት እንደውም በጣም ብዙ ይቆጣጠራል ብዬ የማስበው ካምፓኒ ነው። ምክንያቱም ምን መሰላችሁ እነ ኤለን መስክ ራሱ እስከ $4 ቢሊዮን ኢንቨስት ያደረጉበት ኮይን ነውና ስለዚህ ያለምንም ምክንያት ይሁሉ ገንዘብ አይወጡም። ስለዚህ ጋይሶች ይሄን ኮይን በቅርብ ርቀት መከታተል አለባችሁ፣ ከቻላችሁ ኢንቨስት ማድረግ አለባችሁ ማለት ነው። ስለዚህ ዛሬ እንዴት በቀላሉ ማግኘት እንደምትችሉ የተወሰነ መንገድ ነግራችኋለሁ። ይሄ የምጠቀመው ኤክሶደስ የሚባል ዋሌት ነውና ከ130 በላይ እንትኖችን ከረንሲዎችን በአንድ ጊዜ የሚያዝ የሚችልልን ቤስት አፕሊኬሽን ነው። ስለዚህ ሁላችሁ ማውርዳችሁ ተጠቀሙ። ስለ ዋሌት አንድ ቪዲዮ ወደፊት ሰራላችኋለሁ። አንድ ቪዲዮ ያስፈልጋል ስለ ዋሌት ብቻ መስራት ማለት ነው። ስለዚህ አሁን ስለ ዶጅ ኮይን የተወሰነ ነገር ልንገራችሁ ማለት ነው እንዴት ማግኘት እንደምንችል። ኦኬ እንደምታዩት ይሄ የዶጅ ኮይን ዋሌቴ ነውና እዚህ ውስጥ ሪሲቭ ውስጥ እንገባና ይሄኛውን ፓርት ኮፒ እንለዋለን። የዶጅ ኮይን ዋሌቱ አድሬሱ ማለት ነው በካፒታል ጀምሮ በካፒታል የሚያልቅ ነው፣ በካፒታል ሌተር የሚያልቅ ነው ማለት ነው። ስለዚህ ከዚህ እንወጣለን። ይሄን ኮፒ ማለታችሁ እንዳትረሱ። ኦር ያው ሌላም ዋሌት መጠቀም ትችላላችሁ፣ ብቻ ዶጅ ኮይንን አክሰስ ማድረግ የምትችሉበትን። ወደ ቴሌግራም እንገባና እኔ የምጠቀመው አንድ ቡት አለና እሱን አስተዋውቃችኋለሁ። እዚሁ ዲስክሪፕሽን ስር አስቀምጥላችኋለሁ። እሱን ገብታችሁ እዩት ማለት ነው። ያ ክሊክ ቡት ነው። በጣም ከዚህ ጋር ተመሳስለው በጣም ብዙ ፌኮች አሉና ሜቢ እንዳትሸወዱ ከታች ያለውን ተጠቀሙ፣ አሪፍ ነው ማለት ነው። ምክንያቱም ተመሳሳይ ስፔሊንግ ያላቸው አሉ። ሞር ታይም ካገኘው አሳያችኋለሁና መለየት እስኪከብዳችሁ ደረጃ ድረስ ይሄኛው ትክክለኛው የዶጅ ኮይን ክሊክ ቡት ነው ማለት ነው። ስለዚህ በቀላሉ እንዴት ማግኘት እንደምንችል አሳያችኋለሁ። ለምሳሌ ቪዚት ሳይት በማለት ሳይቶችን ቪዚት በማድረግ የተወሰኑ ኮይኖችን ማግኘት እንችላለን። በእርግጠኝነት ግን ምነግራችሁ በቀን አንድ እና ከዛ በላይ ማግኘት ትችላላችሁ ማለት ነው። ያው እንደምታዩት ያው ታይም ካውንት ያደርግልኛል። ወደ 30 ምናምን ሰከንድ መቆየት ይኖርብናል ማለት ነው። ይሄንን ፍራንክ ወይም ይሄንን የዶጅ ኮይን ትንሽ ሽርፍራፊ ሳንቲም ለማግኘት ማለት ነው።
በጣም ሶሪ ግን ታይማችሁን እየተሻማው ስለሆነ ኦኬ ያው እንደምታዩት 0.0174 ዶጅ ያው ዌብሳይቱን ቪዚት ስላደረኩ ብቻ ሰጥቶኛል ማለት ነው። ስለዚህ ይሄ ዌብ ቪዚት የሚለው ነገር በተከታታይ እየነካችሁ ብትከታተሉት አሪፍ ነው። ምክንያቱም አድሶቹ የሆነ ሰዓት ላይ የሆነ ታይም ላይ ያልቃሉና ልክ ሲያልቁ ደግሞ ከተወሰነ ደቂቃ በኋላ አዳዲስ እንትኖችን ያመጣላቸዋል፣ አዳዲስ አድሶችን ያመጣላቸዋል። ስለዚህ ብትጨርሷቸው አሪፍ ነው። ሌላው ወይ ደግሞ ሜሴጅ ቦትስ ይባላል። ይሄኛው እንደው አሪፍ ፍራንክ ያስገኛል። አሁን ላይ ሰርቼ ስለጨረስኩ ነው። ሞር በኋላ ላይ ለብቻ አውጥቼ ያሳያችኋለሁ እንዴት መስራት እንደምትችሉ። ያው ሜሴጅ ቦት ነው፣ ገብታችሁ ሼር ማድረግ ነው። ወደ ዶጅ ኮይን ሼር ካደረጋችሁ በኋላ አሪፍ ሳንቲም ይሰጣችኋል። ወደ ውስጥ የሆነ ቻናል ይሰጣችሁና ይገባል። በጣም ሶሪ እንትን ነው ያው ሰርቼ ስለጨረስኩኝ ኦሬዲ አዳዲስ አድሶች ስለጨረሰ ነበርና አሁን ገብቶልኛል። እንዴት መሰላችሁ? ያው ሜሴጅ ቡትስ ብዬ በተኗን ነግቻለሁ። በመቀጠል ያው ሜሴጅ ቡት የምትለዋን እዚህ ጋር ነካታለሁ። ወደ ሌላ ቻናል ጆይን ያደርገናል ማለት ነው። ሎክ ትንሽ ታገሱ። ኦኬ ኦሬዲ አሁን ሪዳይሬክት እያደረገን ነው። ይሄ ወደ ሌላ ቻናል አስገብቶናል። ስለዚህ ይሄን ስታርት እንለዋለን። ኦኬ ስታርት ካልነው በኋላ አንደኛውን እንመርጥና እዚህ ጋር ሼር እንለዋለን። ወደ ዶጅ ኮይን ሼር እንለዋለን ማለት ነው። ኦኬ ኦሬዲ አሁን ሼር ስላልነው ወደ ኋላ እንመለሳለን። ወደ ዶጅ ኮይን ስንመለስ ያው እዚህ ጋር እንደምታዩት አምጥቶልኛል ቅድም ሼር ያርኩትን። ስለዚህ አሁን ዶጅ ኮይን ሰጥቶኛል ማለት ነው። 0.19 ሰጥቶኛል። አሁን ላይ አጋጣሚ ያን ነበር ይገባልኝ። ስለዚህ ኒው አዲስ አድስ ስለሌለ ሌሎቹን ወደ መስራት እንገባለን ማለት ነው። ወደ ቪዚት ሳይት መግባት እንችላለን። ሞር እዚህ ጋር ግን መናገር የምፈልገው ነገር እነዚህ ጎቱ ዌብሳይት የሚሉት ነገሮች አሉ። እዚህ ጋር ዋርኒንግ ያስጠንቃል። ሰርድ ፓርቲ የሆኑ አድቨርታይዝመንቶች ላይ በፍጹም ኢንቨስት እንዳታደርጉ፣ ምክንያቱም ሪስክ ነው የምትወስዱት። አንዳንዶቹ ስካም ስለሆኑ ማለት ነው። ስለዚህ እዚህ ጋር መጠንቀቅ አለባችሁ። ሌላው ሪፈራልስ ነው። በሪፈራልስ አንድ ሰው አድስ በሰራ ቁጥር 1% ዶጅ ኮይን ይደርሳቸዋል። የዛን 1% ይደርሳቸዋል። ስለዚህ በሪፈራልስም ጓደኞቻችሁን ቤተሰቦቻችሁን በማስገባት አሪፍ ጥቅም መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ጆይን ቻትስ ነው። ጆይን ቻቶችን ጆይን በማድረግ ወይ ግሩፕ ሊሆን ይችላል ወይ ቻናል ሊሆን ይችላል። እነሱን ጆይን በማድረግ ፍራንክ ይሰጠናል ማለት ነው። ያው ሪዳይሬክት እያደረገኝ ነው እንደምታዩት። ኦኬ ያው ሪዳይሬክት አድርጎኛል። ጆይን እላለሁ። ባክ ብዬ ይመለስና ጆይን ማድረጌን አረጋግጥለታለሁ። ኦኬ ያው በዚህ መንገድ ሰክሰስ ብሎኛል። እዚህ ጋር እንደምታዩት ከላይ ነው የሚያስቀምጠው you must stay in the channel for the last 6 hours earn your reward ይላል እና አንድ ታስክ ኮምፕሊት አድርጌያለሁ። ከ6 ሰዓት በኋላ ነው ሪዋርዱ ይገባልኝ ማለት ነው። ስለዚህ በእርግጠኝነት ደግሞ ይገባል ስላዩዋቸው ማለት ነው። ከዚህ በፊት ከ6 ሰዓት በኋላ ሪዋርዱ ይገባላችኋል ጆይን ቻት ባረጋችሁ ቁጥር ማለት ነው። ይሁላችሁ በቀላሉ ባላንሴን ማየት ይችላሉ። አሁን ያለኝ ባላንስ 0.078 አካባቢ ዶጅ ነው ማለት ነው። በጣም በቀላሉ ነው ያገኘሁትና ያው እስቲ ዊዝድሮው ለማድረግ ደግሞ ኦሬዲ 2 ዶጅ ያስፈልጋችኋል ማለት ነው። ከዛ ያው አድሬሳችሁን ብቻ ነው የምታስገቡት። በጣም ሲምፕል ነው። በቃ ይሄኛውን አድስ ቅድም ያስገባነውን አድሬሳችንን እዚህ ጋር ያለውን ኮፒ ብቻ በማለት እዚህ ጋር ይነግረናል። ከዛ ኮንፈርም ብለን በ2 ደቂቃ ውስጥ ማክሲመም ከ2 ከ3 ደቂቃ አልፍም ግፋ ቢል 5 ደቂቃ በ5 ደቂቃ ውስጥ ይገባል ማለት ነው። ስለዚህ በጣም ሪል የሆነ ስካም ያልሆነ ቡት ነው ማለት ነው። ሁላችሁም ተጠቀሙት። ያው ዲስክሪፕሽን ስር አስቀምጬላችኋለሁ፣ ይጠቅማችኋል ብዬ አስባለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ያው ሰብስክራይብ እያደረጋችሁ ያው ቪዲዮን ላይክ እንዳደረጋችሁት እርግጠኛ ነኝ ያስባለሁና ያው ኮሜንት ላይ ጥያቄ ጠይቁኝ። ስለ ዶጅ ኮይን በተከታታይ ቪዲዮ ሰራላችኋለሁ። ስለ ማይኒንግ እናወራለን ያው በዚሁ በዶጅ ኮይን ዙሪያና ያው ኢንቨስትመንት ላይም የተወሰነ ነገር እናወራለን። ለዛሬ የነበረን ቪዲዮ ይሄን ይመስላል። ላይክ፣ ሼር፣ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ፣ ተባባሪ የሚሆኑ ማለት ነው። እናመሰግናለን። ቻው።